ሂጅራት ዩብ ሂጅራት ዩብ የተለያዩ ዳዋዎችን ሲራዎችን የሰሃቦችን ታሪክ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራት ዩብን ሰብስክራይብ ላይክ እና ሼር በማድረግ አጅሩን ይቋደሱ። እንደውም ቃልን ለማክበር መጣሁ እንጂ በቀጥታ መስመር መምጣቴም አላስፈላጊ ነው እስከ ማለት አስደርሶ ነበር። ያም ቢሆን ግን ተመልሼ ሳጤ ነው ሆን ብሎ መረጃ የማቀበሉ ስራ ለማደናቀፍ የሚፈልጉ ቦዘኔዎች ሳይሆኑ በተለያየ መንገድ በሃይማኖት በዘር ከፋፍለውን ችግራችን በውል ተባብረን እንዳንፈታ የሚፈልጉ ሰዎች እንዳሉ እና በተለያየ ስሙ እባካችሁ ስልክ አደውሉልኝ፣ ይህን መልእክት እያገኛችሁ የምትደውሉልኝ ካላችሁ ግን በቀጥታ ማደናቀፍ ስለሚመስለኝ የማስወጣችሁ ነው። ወደ ጉዳይ ለመግባትም አልተቻለኝ። በተራ ነገር እያደናቀፉን ወደ ዋና ጉዳያችን እንዳንገባም የሚደረገው ሁሌም ይሄ ሲስተም ነው። ይሄ ብዙ ጊዜ በሀገራችን በተለያየ ጉዳይ ላይ ቁም ነገሮች ለማውራት ስንፈልግ፣ የተለያዩ መረጃዎች ልንሰጥ ስንፈልግ የሚሰራው ስራ ለማደናቀፍ ወደ ተራ ነገር ውስጥ ያስገቡና ወደ ሃይማኖት ውስጥ ይዘፍቁና ወደ ተራ ቃለ ምልልስ ይወስዱናል። እኔ በተፈጥሮዬ የመረጃ ስሰጥ የሰጠሁት መረጃ ስር ያሉ ሁሉንም አስተያየቶች አነባቸዋለሁ እና የማነብበት ዋና ምክንያት ሁሉንም በማክበር እያንዳንዱ ሰው ሀሳቡ ምንድን ነው በሚል ነው። መቶ አስተያየቶች ቢኖሩ ከመቶ አስተያየቶች ውስጥ አንድ አስተያየት ከትክክል ያሉን አስተያየት ሲሰጥ ሁሌ እንዴት ብዬ ማምራለሁ? በፐርሰንቴጅ አልወስደው። አንዱ ለምን ይቃወማል? ለምንድን ነው ተቃውሞ ብዬ ይጠይቃለሁ። ያን የማደርግበት ምክንያት ምንድን ነው? የአንድ ሰው ያላወቁ ችግር አለ ብዬ ስለማምን ነው። አንድ ሰው የተሳሳተ ነገር ተረድቶኛል ብዬ ስለማምን ነው። በተለይ ደግሞ እንግዲህ በኢትዮጵያ አሁን ሰዓቱ በጣም መሽቷል። የምኖረው ኢትዮጵያ ነው። ሙሉ ቀን ጠዋት ተነስቼ ስራ ውዬ ነው የሚገባው። ነገር ግን እዛ ሀገር ሳውዲ ነበርኩና በተለያየ አጋጣሚ መረጃዎች ደርሶኛል። ይህ ዛሬ የሰማነውን የእህት ወንድሞቻችን መርዶ፣ የጅዳ ቆንስል ያመጣውን መርዶ፣ ከዚያ በላይ ሰዎች እንደሞቱ በእስር ቤት በተለያየ ምክንያት ታምነው እንደሞቱ አሁንም በጣም በከፋ ህመም ታመው ከታችሁት ከሆነ ከቀናት በላይ አንድ ወንድም ስሙን መግለጽ አልፈልግም። አንድ ወንድም ራሱ ታሞ አጥንቱ ቀርቶ አጥንቱ እየታየ ሆስፒታል አልተወሰደ። እዚያ ሁሉ ሰው መካከል ነው ያለው። ይህ ልጅ አምሞ ተላላፊ በሽታ ቢሆን ከዚያ ሁሉ እስረኛ መካከል ተመልከቱ እንግዲህ ያለውን አደጋ። የሚተላለፍ በሽታ ይኖራል። የቆዳ በሽታ ይተሰቃያሉ። በውሃ በተመረዘ ውሃ ጠጥተው አደገኛ ሁኔታ ላይ ያሉ አሉ። ህፃናት ጥሩ ውሃ ወተት የሚጠጡበት በወተት ቁጥር የሚጠጡበት ውሃ እንኳን ንጹህ አጥተው እየሞቱ ነው። ይህ እውነቱ ነው። ጂዛን ውስጥ ከፍተኛ ቁጥር ያላቸው ወገኖቻችን የሆስፒታሎችን አልጋ ከበዋል። የሆስፒታሎቹን የሬሳ ማስቀመጫ ቦታ እንዳጣበቡ በአንድ ወቅት ከስምንት ዓመት በፊት መስለኛል 300 ኢትዮጵያውያን ጂዛን ውስጥ ሙልጌታ የምትባል ጂዛን ውስጥ እዚህ ፌስቡክ ካለ እሱ ሊመሰክር ይችላል። 300 ኢትዮጵያውያን ስማቸውን አቅርቡልን፣ ስማቸውን ንገሩን ተብሎ ለጅዳ ቆንስል ተላልፎላቸው
ማወቅ ስላልተቻለ የት የማን ቤተሰብ ነው ሳይታወቅ ቀርቶ 300 ኢትዮጵያውያን ቦታ አጣበው በቀጥታ በማዝጋጃ ቤት እንደተቀበሩ ነው ያለው። በዛ ታገባይ ብዙ ነገር አለ እና እኔ የመጣሁት መርዶ ልነግራችሁ ላሳዝናችሁ ያለፈው መከራ ልገልጽላችሁ አይደለም። አሁንም እየተከተለ ያለ ችግር ስላለ አሁንም አደጋ ስላለ ያንን አደጋ ዝም ብለን ብንየው በራሳችን ውስጥ ብንየው የኔ እናት ያልፍልኛል ብላ ያሳድገችኝ እናቴ የኔ መጥፋት መርዶ ሳትሰማ ማንም ሰው ሳያቅ እንደወጣው ስቀር ይታያችሁ። እህት ወንድሙን ለማስተማር ከድህነት ቤት የወጣ የድሃ ልጅ በስደት ሄዶ እስር ቤቱ ታጉሮ ሕክምና ሳያገኝ ንጹህ ውሃ መጠጥ ሳያገኝ ሞቶ ቃለ ቀባሪ የትም ወድቆ ሲቀር ከሞቱት ውስጥ የጅዳ ቆንስል ካወጣቸው ዝዝዝ ካወጣቸው ውስጥ ስድስተኛ ቁጥር ያለውን ህፃን ነው። ይህ ህፃን ዘመዶች የተፈለጉለት ነው። ወላጅ የለውም እንዴ? ከየት ነው የመጣው ህፃን? እናት አለው አባት አለው ወይም አላት? ከነኚህ ከሟቾች ውስጥ ዘመድ ከሚፈልጋቸው ከሚፈልግላቸው ውስጥ ይህ ህፃን ማን ነው እዛ ቤት ይዞት የመጣው? እናት የለው አባት የለው ወይስ ሌላ ሰው ይዞት ገብቶ ያም ሰው ሞቷል ወይ ማገር ቤት ይዷል? እንግዲህ ያለውን የተመስቃቀለ ሁኔታ የተመስቃቀለ የእስር ቤት ህይወት በዚህ ልጅ ብቻ ተረዱት። ህፃን ልጅ ሞቶ ህፃን ልጅ ሞታ እየተፈለገች ቤተሰብ እየተፈለገች ነው። በስሟ ማን ነው ያቀፈል? እና ታሳቢ ተፈተነ ለማለት የሚፈልገው ባጭሩ ነገር እጅግ በጣም ከፍ አደጋ ነው ያለው። አሁን በርካቶች ታመዋል። በርካቶች በአደጋ ላይ ያሉት በሪያድ እስር ቤት፣ በጅዳ እስር ቤት፣ በጀዛን እስር ቤት፣ በአስር እስር ቤት፣ በደማም፣ በኃይል በጣም ብዙ እስረኞች ያሉ ወደ 80 ሺህ የሚጠጉ እስረኞች 42 ሺህ ከሄደ በኋላ ገብቷል። ይሄ በቃ ግልጽ ነው። ይሄ በግልጽ መነገር አለበት። የጅዳ ቆንስል መስሪያ ቤት ይህንን መረጃ ስለወጣ በጣም አመሰግነዋለሁ። ምክንያቱም መረጃው በትክክል እንደዚህ መነገር አለበት። አሁን የተነገረን 10 ሰዎች ዘመድ ጠፋባቸው ናቸው። ዘመድ ኑሯቸው ማንነታቸው ታውቆ እኮ የሞቱ በጣም ብዙ አሉ። አባትና ልጅ ከመካ ገብተው አባት የሕክምና መድኃኒታቸው ማግኘት ሳይችሉ ቀርተው ከልጃቸው ፊት ደፋ ብለው አልቀሩ። ነሽ ጀማል፣ ይህ እኮ እኔ ላይ የለጠፍኩት ከወራ በፊት የሰማነው ታሪክ ነው እና ብዙ ነገር አለ። ለማንኛውም እኔ ለማሳቀቅ ሰብስክራይብ አድርጉኝ፣ ላይክ አድርጉኝ ብዬ የእናንተን ድጋፍ ፈልጌ ምናምን አይደለም። በፍጹም እንደዚያ አይደለም። በጣም አደገኛ ነገር አለ። ይህ አደገኛ ነገር እያንዳንዱ ሰው ሊሰማ ይገባል። አንዳንዴ የሃይማኖት አባቶችን ጥሪ ሳቀርብ ለምን አንተ ይህን ታደርጋለህ፣ አንተ በእስልምና በሆነ ነገር ላይ የሆነ ጥላቻ ስላለ የሚል ተራ ነገሮችን መስማት አልፈልግም። ምክንያቱም የኔ ፍላጎት ጉዳዩን ከየትኛውም ነገር ጋር ማገናኘት አለ። አንዳንዶች አሁን እንኳን በቀጥ ታገባለሁ ስል ዘመዶች ልናቁጠር እዛ ያሉ ኢትዮጵያውያንን ሲናገር እና
ኢትዮጵያውያን ሁሉንም አንድ ነው ማየው። ስም ዝርዝሩ እንኳን ብታይ እዛ ውስጥ ያሉ የተጻፉ ሰዎች ለኔ በድንበር የምገናኛቸው ብዬ የማለያቸው በሃይማኖት እገናኛቸዋለሁ ብዬ እንዲሁ አፌን ሞልቼ የማናገር በሰውነታቸው ብቻ የምከላከልላቸው ሰዎች ናቸው። ይቺ እህት ግን ትግራይ ሁና ሂደህ ወደ ፖለቲካ አስጠግታ ሂደህ ፈልጋቸው ውስጥ ላይ ያልተረዳችው ነገር በጣም ከፍተኛ ቁጥር ያላቸው የትግራይ ልጆች ናቸው። ትግራይ ተወላጅ ልጆች ኢትዮጵያውያን ናቸው እየተጎዱ ያሉት። ለነሱ ጭምር ነው ድምፅ እያሰማለሁ፣ ለነሱ ጭምር ነው ድረሱላቸው እያልን ያለ ነው። ብዙ ለማለት አልፈልግም፣ ምክንያቱም ብዙ ስናገር ብዙዎችን ላስቀይም ይችላለሁ እና እጅግ በጣም ያሳዝናል። ዛሬ በግላጭ የሰማነውን መርዶ አንጥለው። ይህ ጉዳይ ግን እጅግ በጣም ታዋቂ ለሆናችሁ ሰዎች፣ ለጋዜጠኞች፣ ለሃይማኖት አባቶች፣ ለኡስታዞች በጣም ጥሩ መልእክት አለው። በተደጋጋሚ እባካችሁ በምታውቁት ቋንቋ መጽሐፍ ቅዱስ ቁርአን የሚናገረውን ስለ ሰብዕና እያስተማራችሁ እየነገራችሁ፣ ሌላው ቀርቶ ማህበረሰቡ አንድ ሆኖ በዚህ ጉዳይ ላይ ስለ ሰብዕና ድምፁን እንዲያሰማ አንድ አድርጉት እያልኩ በተደጋጋሚ የምቀሰቅሰው የምጠይቀው ትርፍ ሰዓት ኖሮኝ ሳይሆን እኔም ዜግነት ለመወጣት ዛሬ በይፋ ሰውን ላለማሳቀቅ ቪዲዮዎችን ሳናቀር የሞት ሰዎች ፎቶግራፎች አሉ፣ እነሱን ላለማቅረብ ሁሉ ደክሜ አሁን በይፋ በመንግስት ተቋም ደረጃ ሲነገረን ምን ትላላችሁ? እነኚህን ሰዎች እንዳይሞቱ ነው? እነኚህ ሰዎች እንዳይሞቱ በሰብዕና እጅ ለእጅ ተያይዘን ድምፃችን አሰምተን ወደ ሀገራቸው የሚገቡበትን መንገድ እባካችሁ እና እባካችሁ አሁንም ስልክ አደውሉልኝ። ምክንያቱም ስልክ ቀጥታ ስርጭቱ ስለሚያቆመው በተቻለ መጠን የስልክ ስርጭቱን እንዳይቆም የተቻላችሁን ነገር ብታደርጉ ደስ ይለኛል። ለማንኛውም ወደ ዋናው መልእክት ይግባና፣ ብዙ ጊዜ ተደጋጋሚ ጥሪ የማቀርበው ለጋዜጠኞች፣ ለተለያዩ ሚዲያዎች አንዳንዴ እኮ ለተወሰኑ የመረጃ ሰዎች መረጃው ሰጥቻቸው የተወሰኑ ታዋቂ መረጃ ተቋማት መረጃውን ደርሷቸው ኢንተርቪው አድርገው የተለያዩ ሰዎችን ጭምር አድርገው እኮ አላስተላለፉትም፣ አፍነውታል። ለምን እንደሆነ እኔ አይገባኝም። ኡስታዞች በጣም በሚቀርቧቸው ሰዎች እዛ አካባቢ የሚቀርቧቸው ሰዎች አሉ። ኢትዮጵያውያን የተለያዩ እምነት አባቶችም እዛ የሚቀርቧ በአረብ ሀገር በሳውዲ የሚቀርቧቸው ሰዎች አሉ። ከነሱ እየጠየቁ ለምን ይህን ነገር አድሬስ እያደረጉ መንግስት ላይ ተጽዕኖ መፍጠር አልተቻለም? ለምንድን ነው የውጭ ጉዳይ ሚኒስትር ይህን ጉዳይ እየጎተተ መከራ ሲያበላ ለምንድን ነው ተውባካችሁ ብለው ተማጽኖ ወገኖቻችን የማንደርስላቸው? ለምንድን ነው የዲያስፖራ ኤጀንሲ በዲያስፖራዎች መብት ለማስከበርና ጥቅማጥቅም ለማስከበር ተቋቁሞ በሳውዲ ላይ እንዲህ አይነት መከራ ሲጫን ለምንድን ነው መፍትሄ አልሰጠው? የሰላም ሚኒስትር በዜጎች ጉዳይ አግብቶት 42,000 ዜጎችን ከመለሰልን በኋላ ከዛ በኋላ ባለው መከራ ባለው ችግር ላይ ለምንድን ነው ወደ መፍትሄ እንዲመጣ በተቀናጀ ስራ የማይሰራው? ለምንድን ነው ይህን ጉዳይ የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን እልባት ያልሰጡበት ምክንያት? ለምንድን ነው ይህን ጉዳይ ወስደው በቀጥታ ለጠቅላይ ሚኒስትሩ አቅርበው ወደ መፍትሄ አቅጣጫ ማንገባበት ምክንያት? አሁንም እኮ በርካታ ህጻን በቅርቡ በሳምንት በተጀመረው የማስመለስ ሂደት 600 ህጻናት እኮ ነው በላይ እኮ ነው እየተመለሱ ያሉት። ህፃናትን እኮ እጅግ በጣም በከፋ አደጋ ውስጥ ነው ያሉ። የወረርሽኝ በሽታ አለ፣ የተለያዩ ተሳይ በሽታዎች አሉ፣ ተላላፊ በሽታዎች አሉ።
እነኚህ ህፃናት እኮ ነገ አገር ላይ ምን እንደሚሆን አይታወቅም። ለምንድን ነው በእነኚህ ሰዎች ለምን ጭክ ነው? እነኚህ ሰዎች አንዱ እኮ ምናልባት መጥቶ ውርጫውን ተወዳድሮ አሸንፎ ዛሬ አገር ኩራት ልንለው ምንችል ሰው እኮ ነው እየጠፋ ያለው። ነገ ምን እንደሚፈጠር በማናውቀው ለአንድ ዜጋ ክብር መስጠት መቻል አለብን። የአንድ ዜጋ ሞት፣ የአንድ ዜጋ ስቅየት ሊሰማን ይገባል። በተለይ በተለይ ይሄ ጉዳይ በመንግስት ደረጃ ያለን ኃላፊዎች በፐርሰንት የሰውን ልጅ ህይወት ማስቀመጥ አይቻልም። 1000 ሰው ተሰደደ፣ ከአንድ ሺህ ውስጥ 25% ነው የሞተ ችግር የለው፣ 15% ነው የሞተ ችግር የለውም የተባለ እኮ የባጀር በዘመናዊ ያኔ በዚያ ስደት ላይ እንዴት የሰው ልጅ ህይወት በፐርሰንት ይታያል? አንድም ሰው እኮ መሞት የለበትም። በተቻለ ጥፋት ጠፍቷል። ግን እነኚህን ሰዎች ለመታደግ እነዚህን ሰዎች ካሉበት መከራ ለማውጣት ስራ መሰራት አለበት። በጣም ስራ መሰራት አለበት። ይህን ስራ ስሩ የምንላቸው ደግሞ በነፃ እንደኔ እና እንደቀረረው ሰዎች በነፃ እየመጣን እንቅልፋጠን እንደምንዳክረው ሰዎች አይደለም። በመንግስት ደሞዝ ከፍተኛ የውጭ ምንዛሬ የተከፈላቸው የሚሰሩ ሰዎች አሉ። በጣም በአማራ ኦፊስ አዲስ አበባ ላይ ቁጭ ብሎ የዜጎችን ጉዳይ እንዲከታተሉ የተሰየሙ መስሪያ ቤቶች አሉ። እነኚህ መስሪያ ቤቶች ምንድን ነው እየሰሩ ያሉት? ምንድን ነው? እንዴት ከመጀመሪያም የሰው ምክረ ሀሳብ አካባቢ ያለው ሰው ምክረ ሀሳብ አይቀበሉም። ነዋሪውን ያለበት ችግር አያወያዩም። በስደተኛው ላይ ችግር እንኳን ቢፈጠር ካሁን በኋላ በዛ ስደተኛ ላይ እየተሰራ ስላለው ሁኔታ እኮ መረጃ ሰብስበው የያዙ ሰዎች አሉ ብዬ አልገምትም። ይህ በሆነበት ሰዓት ላይ በዚህ ጭንቀት ላይ ባለንበት ሰዓት እኮ የውጭ ጉዳይ ሚኒስቴር ከጅዳ ወደ 6 ሚሊዮን ዲፕሎማቶችን እኮ ወደ ሀገር እንዲገቡ ጠርቷቸዋል። ከሪያድም እኮ በተመሳሳይ ሁኔታ ሄደዋል። ዲፕሎማቶቹ አይሰሩም ቢባል ተሃድሶ ነው እየተደረገ ቢባል በዚህ ወቅት 80,000 የሚገመት ሰው እስር ቤት ባለበት ወቅት ውጭ ያለ ሰው በስጋት ባለበት ሁኔታ ቤታቸውን ጥለው ስራ ቦታ የሚሰሩ ህጋዊ ሰዎች ቤታቸው ተሰብሮ ሀብት ንብረታቸው ተወርሶ ጥሬታቸው ተወርሶ ባዶ እጃቸውን በቀሩበት ሰዓት እንዴት ብቻ በእያንዳንዱ ሰፈር አንዳንድ ዲፕሎማት ተጠሪ ቆሞ መኪና ተሰጥቶት ቆሞ አንድ ችግር ሲፈጠር መከላከልና መረጃዎች መሰብሰብ በሚገባበት ሰዓት ላይ አሁን ጅዳ ውስጥ የቀሩ አንድ ዲፕሎማቶች ናቸው። ሪያድ ውስጥ እንዲቀሩ የሚችሉት ከዚህ ባለፈ አይደለም። በሙሉ ዲፕሎማቶች ይጠራሉ። ዲፕሎማቶቹ መታወቂያ ስላላቸው መታወቂያቸውን ይዘው አትሊስት ይፈሩ ይሆናል። እስር ቤት ሲገባ ለምን ገባ ብለው ባይከራከሩልን እንደ መረጃ ይቆጥራሉ ብዬ ነው እንጂ እኔ የረባ ስራም እኮ በክህሎት የተላከ ዲፕሎማት መጥቶ ብዙ ስራ ተሰርቶ እኮ ብዙም አናውቅም። ይሄ የታወቀ ነገር ነው። ግን አሁን ባለው ሁኔታ ግን ሰው ያስፈልጋል። የዲፕሎማቲክ ኢሚኒቲ ያለው ሰው በየቦታው እንኳን ተበትኖ ጉዳዮች መረጃዎች መሰብሰብ ነበረበት። ያ ያልሆነበት ምክንያት አሁንም እኔ አልገባኝም። ኦፍኮርስ የመንግስት አሰራር ላይ ጣልቃ መግባት አልፈልግም። ነገር ግን በየትኛውም ቦታ አሰራር ነው ተብሎ ቢሳቡ ጅዳ፣ ሳውዲ አረቢያ ውስጥ ሪያድ ያሉ ዲፕሎማቶች ግን ባሉበት ቆይተው ችግሩ እስኪፈታ እነኚህ ሰዎች ታሳሪዎች እስኪሄዱ አንዳንድ ስራዎችን ቢያግዙ መልካም ነበር፣ ግን ያ አልተደረገ። ይህን ተከትሎ በነገራችን ላይ ጅዳ ኤምባሲ፣ ጅዳ ቆንስል አካባቢ የተወሰነ ስጋት እንዳለ ሰምቻለሁ። እንደውም የዲፕሎማቶች መነሳት በአንዳንድ የዩቲዩበሮች ከተነገረ በኋላ እኔ ጉዳዩን መናገር ያልፈለግኩበት ዋናው ምክንያት ምንድነው? ስጋት እንዳይፈጥር ማህበረሰቡ አሁን በጣም ችግር ላይ ያለው ስጋት እንዳይፈጥር በሚል ብዙም ወደዛ አልገባሁ ነበር። ነገር ግን የነኚህ ዲፕሎማቶች መውጣት በተሰማ ማግስት ጅዳ ያላቸው ሰዎች መረጃውን
የተመለከታችሁ ከሆነ ባስተያየት ማስቀመጥ ትችላላችሁ። በርካታ የሆኑ ኢትዮጵያውያን ፓስፖርት ፈልገው የልደት የተለያዩ መረጃዎችን ለመውሰድ ሊዘጋ ነው የሚል ስሜት አድሮባቸው አሁን የኤምባሲው ስራ በጣም ብዙ ሰዎች እየሄዱ እየጎረፉ ነው ያለው። ይህ በጣም ከፍተኛ አደጋ አለው። አንደኛ እነኚህ ሰዎች ሲንቀሳቀሱ ወደ ቆንስሉ ሲሄዱ ሲንቀሳቀሱ መንገድ ላይ ተይዘው እዛ እስር ቤት ይገባሉ። እስር ቤት ካሁን በኋላ ከገቡ ደግሞ አደጋው ምንድን ነው? በአንድ ወር ከአራት ሺህ ያልበለጠ እስረኛ ነው እየወሰድን ያለ ነው። በዚህ ሁኔታ ላይ የእነሱ ተራ እስኪደርስ ሊጉላሉ ይችላሉ እስር ቤትና ቆንስሉ ይዘጋል የሚል እምነት የለኝም። እኔ ባለ መረጃ ቆንስሉ አይዘጋም፣ ኤምባሲውም ሊዘጋ አይችልም። ነገር ግን የተሃድሶ ስራዎች ስለሚሰሩ ዲፕሎማቶች ተጠርተዋል። በቃ ይሆን ነው። ስለዚህ ዜጎች በጣም ተደናግጠው የተለያዩ መረጃዎችን ለማውጣት ወደ ቆንስሉ በጣም መሄድ እና ራሳቸውን ለአደጋ ማጋለጥ የለባቸውም፣ መረጋጋት አለባቸው። አሁን ትልቁ ችግር ያለው እዛ እስር ቤት ውስጥ ያያዝ ችግር አለ። ሰው ውሃ፣ በቂ ምግብ አያገኝም። ውሃ ጥራት ያለው ንጹህ ውሃ መጠጣት አይቻልም። ህፃናት ወተት በስነ ስርዓት አይቀርላቸውም። የታመሙት ወደ ሆስፒታል እየሄዱ ስላልሆነ ተላላፊ በሽታ ገብቷል። ችግር አለ ስንል ቆንስሎች እና ኤምባሲው ይሰጋል ብሎ ስጋቱ ሰው መደናገጥ የለበትም። ካለበት ቦታ ሆኖ ተረጋግቶ ሁኔታዎችን መጠበቅ አለበት። እኛም ውጭ ያለን ሰዎች በተቻለ መጠን አሁንም ይህ የወገን መርዶ የሰማን ሰዎች የአስር ሰው የተለጠፈውን ወገን የሌላቸው ሰዎች ናቸው። ከዛ በላይ በጣም ብዙ ሰዎች አልቀዋል በዛ ገጠር እና ይህ ደግሞ በጣም ያማል። ይህን ነገር ለማስቆም እየቻልን በድምፃችን ብቻ ማድረግ የምንችለው እኛ ሳይከፈለን ጥቅም ሳናገኝ በቃ ስለኖርኩበት ስለማውቀው እያመመኝ ለምን ይሆናል ብዬ እየወጣሁ የተናገርኩ ደሞዝ የሚሰጣቸው በደሞዝ የሚሰሩ ሰዎች የውጭ ጉዳይ ሚኒስትር ሰራተኞችና የኤምባሲ ቆንስል መስሪያ ቤት ሰዎች ዜጎች በእስር ቤት ሲሰቃዩ ይህን እንኳን ማስቆም መቻል አለባቸው። ሕክምና ስላላገኙ ሄደው ገብተው እስር ቤት ውስጥ ዜጋዬ ታሟል፣ አስረህ ማስራብ፣ አስረህ ውሃ ማስጠማት፣ አስረህ በህመም ማሰቃየት ዓለም አቀፍ ህግጋት አይፈቅድልህም ብሎ የሚሞግት ሰው ያስፈልገናል። በቃ እንዳናገኙ የምህረት አዋጁን ለማስፈጸም ምናምን የሚለው ወሬ አሁን አይሰማም። ምክንያቱም ሳውዲዎች አልተቀበሉንም። ስለዚህ ያለው አማራጭ አሁን የምህረት አዋጁን ለማስተግበር ቤተሰብራዊ ይቆም ብለን ጠንካራ እርምጃ መውሰድ ካልተቻለ፣ ጠንካራ አቋም መንግስት መያዝ የኛ መንግስት መያዝ ካልቻለ፣ ውጭ ጉዳይ ጠንካራ ያለ እርምጃ ጠንካራ ያለ መግለጫ አውጥቶ የሳውዲ የሚገኘውን የሳውዲ ኤምባሲ አምባሳደር ጠርቶ ማስጠንቀቂያ መስጠት፣ ትክክለኛ መግለጫ ስትሆን እንዲህ አይነት በደሎች ተፈጽሟል ብሎ ዶክሜንት ካለም ዶክሜንቶቹን በማቅረብ በማሳየት፣ ይህ ካልሆነ ደግሞ ይህን ነገር ማድረግ እኮ ደግሞ ወደ ተባበሩት መንግስታት ድርጅት ጉዳዩን በማድረስ መፍትሄ ሊፈልግ ይገባል። ዶክተር ስለሺ በአንድ በአባይ ግድብ ወቅት ላይ የተናገሯት እህቶቻችን ጫማ ለጫማ እየላኩ ብሎ የተናገሯት ንግግር አይነት እኮ በሰብአዊ መብት ገፈፋው ላይ በሚሞቱ ዜጎች ጉዳይ ላይ እኮ ዝርዝር መረጃ ለውጭ ለተባበሩት መስጠት ለተባበሩ መንግስታት ድርጅት እኮ ቢቀር የሰብአዊ መብት ጥሰቱ ይጣራ ከተባለ እኮ ሳውዲዎቹ በአጭር ጊዜ ውስጥ የፈለጉትን አድርገው ካሳ ከፍለው ሊያስገብሉ ይችላል ዜጎቻችን። እንዴት ይሄን ማናስተውለው? በተደጋጋሚ ይሄን ነገር ተናግሬያለሁ። ሳውዲዎቹ ኢትዮጵያ ከምትቃወማቸው ኢትዮጵያ ሰላማዊ ሰልፍ ብትወጣ ለነሱማቸው ናቸውም አይደለም ንቀውና አለ። ሳውዲዎቹን ልክ ሊያስገባ የሚችል የሳውዲ መንግስት ኢሰብአዊ ድርጊት በመረጃ ይዞ ለራሳቸው ዲፕሎማት ጠርቶ ማስጠንቀቂያ መስጠት አለያም ደግሞ ከፍ ወዳለ ወደ ተባበሩት መንግስታት የጸጥታው ምክር ቤት ወይም የሆነ ነገር ውስጥ መደረግ መቻል አለበት። ምክንያቱም ዜጋ ታስሮ 80,000 60,000 ሰው ታስሮ 42,000 ሰው ታስሮ ምግብ የማይቀርብለት ከሆነ ውሃ የማይቀርብለት ከሆነ በህመም የምትገለው ከሆነ እኮ ጄኖሳይድ ነው። ሆን ተብሎ ኢትዮጵያውያንም ትኩረት አድርጎ መበደል በእውነት ተገቢ ያልሆነ ዓለም አቀፍ
ተጽዕኖ ሊያስከትል የሚችል እኮ ጉዳይ ነው እና ብዙ መና ብዙ ማለት አልፈልግም ከዚህ በላይ ተናግሬያለሁ። የውጭ ጉዳይ ሚኒስትር በዋናነት ይህን ጉዳይ ሊፈታው ይችላል ይገባል። ይህን ጉዳይ ካልፈታው ግን እጅግ በጣም ከባድ ነገር ነው እየገጠመን ያለው። በጣም ከባድ አደጋ ይከተልብናል። እኔ በየትኛውም መንገድ የማላውቀው ነበር። አንዳንዴ ልቤ ተሰብሮ ልሸሽ ይችል ይሆናል ለቀናት ወይም ለሰዓታት። በዚህ ጉዳይ ላይ ግን በፍጹም ወደኋላ መንሳት አይደለም፣ በፍጹም ወደኋላ አይደለም፣ በፍጹም ድምፅ ማሰማት ወደኋላ አይደለም። አሁ በተወሰኑ ደረጃዎች እንደ ሰው ተበሳጭቼ ነገር ላይ እችላለሁ፣ ወደኋላ ግን የሚያሸሽ ነገር የለም። ምክንያቱም ነግበኔ ነው። ይህን መከራ እያየ ያለ ማህበረሰብ ለሀገሩ ቀናይ ነው፣ ለወገኑ ቀናይ ነው። እሱ በልቶ ወንድሙ ሳይበላ አይተኛም። ወንድም እህቱን እያስተማረ ነው ያለው። ይህ የምናየው አብዛኛው ስደተኛ ህጋዊ ሆኖ በተለያየ ተጽዕኖ ውስጥ ገብቶ መታወቂያው የመኖሪያ ፈቃዱ የተቃጠለበት በከፊል በአሰሪ ጋር ባለ ግጭት ሀገር እንዳይወጣ የተከለከለ ባልሆነ ነገር ተከሶ በጣም የሚያሳዝን ባልሆነ ባረባባ ከእነሱ ጋር ከልጆቻቸው ከቤተሰብ ጋር ሲጣላ በላቅ እያሉ ጽፈውበት ሀገር እንዳይወጣ እንዳይገባ አድርገው እንዳይሰራ አድርገው ያሽመለመሉት በርካታ ኢትዮጵያዊ እኮ አሁን ጭንቀት ላይ ያለው። እነሱ እንዴት ነው የምንፈታው? የእነሱን ችግር እንዴት ነው የምንፈታው? በተለያየ መንገድ ወንጀል ሰሩ ተብሎ ያለምንም መስረጃ ከሀገር እንዳይወጡ የታገዱ ኢትዮጵያውያኖች እኮ አሉ። እነዚህን ሁሉ እኮ ነው አጉሮ መከራ የሚያበሉ ያሉት። እነኚህስ ጉዳይ እኮ መገባት አለበት። ከእስር ቤት ያሉ ሰዎች ማመላለስ ተጀምሩ። ለምን ነው ቁጥሩ ማይጨምር? ለምን ከፍተኛ ኢትዮጵያ ውስጥ ለመቀበል እነሱን ለማስተናገድ አይቻልም ከተባለ በየቀበሌው የተለያዩ ስራዎች መሰራት አለባቸው። በየክፍለ ከተማው አዲስ አበባ ህዝብ በጣም ጥሩ ህዝብ ነው። በየክፍለ ከተማው እንደ ማጠለያ ቢደረግ ምሳችን ቁርሳችን እየወሰድ እናበላቸዋለን። የሚቀበላቸው ሰው አይጠፋም። ቀጥሎም ወደ ሀገራቸው ነው የሚሄዱት። የሀገራቸው ሰው ወላጅ እናታቸው አተፋቸው። ስለዚህ ትራንስፖርቴሽኑ ሁሉንም ወጪ የሳውዲ መንግስት ከከፈለ ድረስ እንዴት እኛ መቀበል ያቅተናል? ለምንድን ነው ይህን ነገር በራውን ከፋን ነገር በአጭር ጊዜ ውስጥ እነኝን ሰዎች አምጥተን ማንገላገል? ከዚህ በፊት ያስመጣናቸው 42,000 ኢትዮጵያውያን እኮ በተለያየ ወንጀል የተሳተፉ በእስር ቤት የቆዩ ኢኖሰንት ነው ከሀገር ድንበር ሲያቋርጡ የመጡ በጣም አደገኛ የተባለው በጣም ሳውዲዎች ራሱ በጣም የሚፈሯቸው የነበሩ ሰዎች እኮ 42,000 ከገቡት ውስጥ ናቸው። እነኚህ የታሰሩት በአሁኑ ሰዓት የታሰሩት እኮ 42,000 ሰው ወደ ሀገር ሲገባ ኢትዮጵያ ውጭ ጉዳይ ሚኒስትር ማስቆም ስላልቻለ ሰበራውን ከዛ በኋላ እኮ የገቡ ሰዎች ናቸው እኮ። በጣም ብዙዎች እኮ መኖሪያ ፈቃዳቸው የተበላሸ የመኖሪያ ፈቃዳቸው ጊዜ ያለፈበት የተለያዩ በበላቅ የተደረገባቸው እኮ ሰዎች በጣም በህጋዊ የሚኖሩ የነበሩ ብዙ ሰዎች እኮ ናቸው የገቡት። በህገወጥ ይኖሩ የነበሩ ሰዎች እኮ በጣም ትንሽ ናቸው። በህገወጥ ይኖሩ የነበሩት እኮ እነኚህ ሰርቶ የሚያሩ በእረኝነት የነበሩ ሰዎች እኮ እንደ ህጋዊ እኮ ይኖሩ የነበሩ ሰዎች ናቸው። በየቀያቸው እየሄዱ እኮ ነው፣ በየገጠሩ እየሄዱ ለቅመው እኮ ነው መጠው እያጎሯቸው ያሉት። እና በጣም የሚያሳዝን ነው። ከ42,000 ከገቡ በኋላ አሁን በእስር ላይ የሚገኙት በጣም የሚያሳዝን ነው። ህጋዊ የነበሩ መኖሪያ ፈቃዳቸው የተበላሸባቸው በላቅ የተደረገባቸው እንዲያወጡ የተባሉ የተለያየ ክስ ያልሆነ ክስ ተመስርቶባቸው ሳንፈታላቸው ቀርተን ሲዋለሉ የነበሩ ሰዎች ናቸው። እና ሁላችንም በነነኙ ወገኖች ወደ ሀገር እንዲገቡ በማድረጉ አንጻር ድምፃችን ልናሰማ ይገባል። ዝም አንልም፣ ዝም አልልም ማለት መቻል አለብን። ያ ካልሆነ በእውነት መኖራችን ጥሩ አይደለም። ለእኛ የደላ ኑሮ ስንኖር ወደታች ዝቅ ብለን እነኝን ሰዎች ማየት ካልቻል ዋጋ የለንም። በተለይ
ሳውዲ የነበረን ሰዎች ሳውዲ የነበረ ሰዎችና እዚህ በትጥሩ ጥሩ ነው ሰዎች አለ አንድም ሰው ደፍሮ በጣም ማምናዴ ነገር ነው አንድ ሰው ደፍሮ ስለ ኢትዮጵያውያን ግፍና በደል ለመስከር አይፈቅድም ለምን እንደሆነ አይገባኝም እኔም እኮ እንደናንተ ዝም ማለት እችላለሁ ጋዜጠኛ ሆኜ የሚያስገድደኝ ማቀፌ ለምን ድሮም ጋዜጠኛው በጋዜጠኝነት ያገለገልኩት በመረጃ ቀበለው አትሊስት የወገኖች መከራ አጥሰ ነበር ነው እንጂ ለኔ ጎሎብኝ ገንዘብ ለሰበሰብበት አይደለም በፍጹም መረጃ ቀበለው በህይወት ውስጥ የማያደርገው መረጃ ቀበለው ለገንዘብ ጥቅም አላወለው ለገንዘብ ጥቅም ብፈልግ ኖሮ ሁለት መጽሐፎች ጽፌ አልቆላቸው ወደ ህትመት አስገብቼ እሱ መቸብቸብችል ነበር በዚህ ሰዓት መቸብቸብችል ነበር ነገር ግን ያንን ስለማልፈልገው ነው እና እባካችሁ አበዛሁኝ በጣም ይቅርታ አድርጉልኝ በጣም ይቅርታ ስሜታ ይሁኛለሁ ምክንያቱም አፍኛ የነበረው ይበላኝ የነበረውን የወገን መርዶ አደባባይ ስለወጣ ይህንን ነገር እንዴት ነው ዋካችሁ ተሰባስበን ባንድ ሆነን ተመካክረን ለመፍትሄው እንስራ ማለት ነው ሁላችሁንም እጅግ በጣም አመሰግናለሁ በጅዳ በሪያድ ያላችሁ የዲፕሎማቶች መሳብ ተጨናንቃችሁ ተወካይ ለለም ከዚህ በኋላ ችግሮች ባባሳብ የምትሉ ሰዎች ተረጋጉ የቆንስሉ መስሪያ ቤት እንደማይዘጋ ነው መረጃዎች አሉኝ ኤምባሲውም ቢሆን ሊዘጋ የሚችልበት ሁኔታ ላይ አይደለም ዲፕሎማቶቹ መሳብ ብዙዎቹን ስዋስጨንቋል ነገር ግን ከኤምባሲው መዘጋት ጋር ምን ግንኙነት ያለው አይደለም የሚል መረጃ አግኝቻለሁ ሁላችሁም እጅግ በጣም አመሰግናለሁ ቲክቶክ ከፍቻለሁ ቲክቶክ የከፈትኩበት ዋና ምክንያት ነው ፌስቡክ አዲስ ያመጣው ባህሪ አለ እንደ ሳውዲ መንግስት አንድ ነገር ስታረክ መረጃዎች ልትለጥፍ ስትል ያግዳሉ እኔም በተደጋጋሚ ተፈታትነውኛል እና እኔ አሁን ዩቲዩብ ቴሌግራም ቲክቶክ የመሳሰሉት ነገሮች በተቻለ መጠን ይሄ እንኳን ፌስቡክ ቢዘጋ በእነኛ በኩል ትግሌን ለማድረግ የዜጎችን ድምፅ ለማሰማት በማሰብ ነው እንጂ ለማላገጥ ብዙ አልተጠቀምባቸውም ትንሽ ልጠቀምባቸው እችለው የግሌ ስለሆኑ የቤተሰቤን ባህል የቤተሰቤን ልጆቼን በራሴ አካባቢ ያለውን ኤክስፔሪየንስ ሼር ላደርጋቸው ይችላለሁ ከዛ ውጭ ግን ለቀልድ ለፌዝ ለቧልት አልጠቀምን ሚዲያዎች ሁላችሁም እጅግ በጣም አመሰግናለሁ ድምፅ እንድታሰሙ ሁላችሁም እጠይቃለሁ ታዋቂ ሰዎች የአገር ሽማግሌዎች እንዲሁም መንግስት ከፍተኛ ኃላፊዎች የዜጎችን ጉዳይ በቀላላት ይዩት ነገ ተሰብስበን በማልቀስ ነገ ባንዲራ ዝቅ አድርገን ሀዘናችን ነው ብለን ከመንጎባለል በአሁኑ ሰዓት ዜጎችን ብንታደጋቸው ሌላው ቢቀር ቤተሰቦቻቸው መርቃት ነገ ህይወታችን ሊያቀናልን ይችላል እንደው ጽድቅም ነው እነኚህን ሰዎች በዲያሲኦል ሰው ቤት ውስጥ አንድ ቀን እንዳይውሉ ማድረግ ጽድቅ ነው ይህን ለማድረግ ደግሞ በጣም ብዙ አማራጮች አሉ የመንግስት ኃላፊዎች ካሰቡበት ቴሌቶን ማዘጋጀት ይቻላል ገንዘብ አዋጡ ማለት ይቻላል እነኚህን ሰዎች ለማምጣት ገንዘብ እንኳን የሳውዲ መንግስት ትራንስፖርት ሙሉ በሙሉ ይችላል ቢል እንኳን ነኝን ሰዎች ለማደራጀት ሆነ ምንም ለማድረግ ኢትዮጵያ ህዝብ በጣም የዋህ ነው በአሁኑ ሰዓት ከሰራዊቱ ጋር ሆኖ እየወጣለው ገንዘብ በላይ ሰውነቱን እየሰጠ ያለ ህዝብ ነው መልካም ህዝብ ነው ስለዚህ በዚህ አንጻር ልናየው ይገባል ሁላችንም ድምፅ አሰሙ እያል ዝንጎተጉት አሁንም ድምጽ ማሰማት የነፈጋችሁን ሰዎች ብትኖሩ ጉዳዩ ከምነት ጋር የተያያዘ አይደለም ጉዳዩ ከፖለቲካ ጋር የተያያዘ አይደለም የሰብዕና ጉዳይ ነው ዋካችሁ ድምጽ ስጡ ነገን ከጽጸት ለበለን ድምጽ ስጡ ድምጻችሁ ስትሰጡ ዝም አንበል ዝም አትበሉ እያልን ውጭ ጉዳይ ሚኒስቴር ያሉ ኃላፊዎቻችን ቢቻል ጉዳዩን በጣም በተገቢ መንገድ ይዘው
እስከ ተባበሩት መንግስታት ድረስ ቢያቀርቡት። ምክንያቱም ዲፕሎማቶች ተሰሚነት አጥተዋል። ተሰሚነት ማጣታቸውን ያለውን ሁኔታ ለሪፖርት አድርገዋል። ያንን ሪፖርት መርኮዝና መረጃ በማሰባሰብ አሁንም መፍትሄ በፈለግ የሚችለው ጉዳዩ በቀጥታ የሚያገባ የውጭ ጉዳይ ሚኒስትር፣ የዲያስፖራ ኤጀንሲ እና የሰላም ሚኒስትር ናቸው ብዬ ነው ማምነው። ሁላችሁንም እጅግ በጣም አመሰግናለሁ። ትንሽ በስጨት ብዬ ከአርእስቴ ከወጣሁ እና ካስቀየምኳችሁ በጣም ይቅርታ አድርጉልኝ። ሰላም ሁኑልኝ። እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ አላማዬ